እና አብርሽ በመሸነፋቸው ቅር ቢለኝም፣ ነገር ግን ያው አብርሽ ብዙ ነገር እንደተማረበት እንደተደሰቱ ጌሙ የሚያጫውትንም በቃል አለ። አንዳንዴ ለብርም መጫወት አይደለም ያለብን እና ጥሩ ነገርን ለመማርም መጫወት አለብን ጌም ማለት ነው። እና ያው አብርሽ ቢበላም ደግሞ ወንድሙ አሸንፏል፣ ወንድሙን ተሸላሚ ይሆናል። ስለዚህ አብርሽ ማለት ኤፍሬም ነው፣ ኤፍሬም ማለት ደግሞ አብርሽ ነው። ስለዚህ ደስ ብሎኛል። እና ሌላኛው ደግሞ ያው እንግዲህ ሩታን ደግሞ ሰፕራይዝ አድርገዋል። በጣም ይኸው ትላንትና እንዳወራሁት እንግዲህ ትልቅ ከሩታ የሚበልጥ አሻንጉሊት ነው ማለት ነው። ግን አብርሽን ፈርቻለሁ፣ ምክንያቱም አሁን ሩታ ወደ እሱ በቃ እሱን ብቻ እንዳታቅፍ ማለት ነው። እኔ በቃ አሁን የሆነ ክፍል ይቀመጥ በቃ ሰዓት ይኑሮ ለአሻንጉሊቱ እና እኔ ነግሬሃለሁ ማለት ነው። ሌላኛው እንግዲህ በጣም ደስ የሚል ጊዜ እንዳሳለፉትና ያው ሩታን ደግሞ ያው ብቻ እንግዳ እንደነበራት የቤት ውስጥ ለዛ ድክም እንዳላት ምናምን ተናግራለች ማለት ነው። ብቻ ውብ ሆኖ ነው የመጡልን ማለት ነው። እንግዲህ እንደዚህ እንደ አብርሽ ደግሞ ሰፕራይዝ ለማድረግ ደግሞ የኢትዮጵያ ወንዶች ያብቃችሁ፣ አሜን በለው እሺ። ሌላኛው እንግዲህ ሀይሚ ተፈቅዶላታል። የሆነ ለመናገር በጣም ደስ ብሎኛል በሀይሚ ማለት ነው። ትላንትና እያለቀሰች እንግዲህ አይታችኋል ሁላችሁም። ዛሬ ደግሞ ሙቤ እንግዲህ ጋሽዬ ጋም እና አብርሽ ጋም አስፈቅደዋል ማለት ነው። ጋሽዬ አንተ ካለ ችግር የለውም ይዛት ሂድ ብለዋል ማለት ነው። ስለዚህ እና አብርሽ ጋ እንግዲህ ትሄዳለች ዛሬ እንግዲህ ይሄደዋል ማለት ነው። ምክንያቱም ከሰዓት በኋላ ነበር የሚሄዱት እንግዲህ ዛሬ ከአብርሽ ጋ ናቸው ማለት ነው። እንግዲህ በቅርቡ ደግሞ በቪዲዮ እናያቸዋለን አንድ ላይ ማለት ነው። ያው እንግዲህ ደስ የሚለው እሱ ዜና ነው። እኔ የእውነት ትላንትና ስታለቅስ እንግዲህ ናፍቆት ታውቃላችሁ፣ ስደት ላይ ያላችሁ ቤተሰብ ጋር እንዴት ናፍቆት እንደሚገል ማለት ነው። እና የእውነት ለመናገር እና በቃ ብቻ ደስ ብሎኛል ስለተፈቀደላት። ሀይሚ እንኳን ደስ አለሽ። በተረፈ ቤተሰቦች ይወዳችኋለሁ። በአዲስ ቪዲዮ እስከምንገናኝ ባይ ባይ።